haber fal. Exio. Koyun iku mur dinle mire fedir. Koy madde. Bizi kendi bakakta lemin sana anayi rostuş açamdı. Nasıl koşarım? Ben doğru. Ne natu yerlerdi. Anta mene baraka. Nasıl yastanın ne adın var? Benim ben öldürüm. Ben ondan sabırı altta uykam. Ben mi ya abbas ne yaptı? Ya abbas ne yaptı? Abba yemeye çim falfar aşağı bulundu ne yaptı? Sıntaç meseleş. İndi abba ye meseleşi var gibi olacak. Demek inan çok ben sessiz yalı. Mata mata sesi şahlanım demiş. Hadi reyit inanın. İyi zımmı terek kesildi. Yeseriz yeter kadar gel amca şakat yedim. Ben yemeyle yemin çarak çarıdım. Gel gıman gizi. Biz yemin anla amkın konsol tuttuğun. Mazer de monde kasi belay son hor attendi. İşte yitay. Bu ortamda zaman ile hayat ile alayo. Kan demo kinare ye mata ye kasi kalalku bet bakarmış. Ani ne ra sen endes ki bes endes. Ye çaktarku. Ye demo sekta. Ergu. Nahu di usu aho ne bakarra noru. Ye bizoch velajoch ye mirit milikir. Niya karatma. Zamanu ye terekkama adarbek. Tanlak, tanlaş doğru zamanla, tanlaş da tanlakla imayı tazesindir. Kısıga imi ferrafri. Kısıga mevzu besin nat geldi. Maradın. Ya bunu araba tavrım ver. Meşe bunda kuran çay arkadaşım. Duruş duruş ben bu filanı baktar gelmez şimdi. Ya bunu araba tavrım. Yegi tamam. Sigara atın. Üstümden ben bir amdım. İyi rakmon ya lan ne. Ara tayyesin nasıl amdım? Amcı bunu rakmon ya dedi. Amcı da bunu sosu gidiyor mu artık? Ana sikeriz kız. Kıdırlım. Ben salbette alkalım, nana sabır namdı bu. Baba hayır. Ben evi kılık almış ya da ben musun sabır bari indi atas karı. Yavri hamdı bu, sen nasıl namdı bu? Mannem endas takçı tadabı. ብዙዎች እኔ ክርስቶስ ነኝ ያሉ በስሜ ይመጣሉና ብዙዎችንም ያስታሉ ጦርንም የጦርንም ወሬ ሰሙ ዘንድ አላችሁ ይህ ሊሆን ግድ ነውና ተጠበቁ አትደንግጡ ዳሩ ግን መጨረሻው ገና ነው ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳልና ሳብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸውና የታል ልጁን ተውት። ለምን ምን ለመስማት እንደፈለግ ካልገባ የህዝቦችን እሪታ ዋይታ ሰቆቃ ወይስ ምን መረተ ተረከረ መረዳንም የሚያወራው ግራግራው ነው። የዚህ ሀገር መንግስት ከዚህ ሀገር መንግስት ጋር ተጋጨ። የዚህ ሀገር በረሃባለም ጋር ተገረፈ። ምን ይሄ ብቻ? ወራቱን ማጣጫ የመከራ ንፋስ እየነፈሰ ነው። ጎርፉ፣ የመሬት መንቀጥቀጡ፣ የምድር መናወጡ ይሁሉ ለመልካም ምን አንተ? ህዝብ ከህዝብ መጫረሱ፣ መንግስት ከመንግስት ጋር መታኮሱ እውነቱን ነውማ። ይሄ ሁሉ ለመልካም ነው። መልካምነቱ ግን ብርሃናዊ ህይወትን ለመቀዳጀት መንገዱን መንገዳቸውን አደረጉ። በጨለማ ለተመላለስን ግን በጭው ዘመን ድግድግ ጨለማ አቦቶ ያለም ህዝብ ደግሞ በዚህ በዚህ ካልተቀነሰ በኋላ ከጥበቱ የተነሳ መታፈናቸው ስለማይቀር ይሁሉ ለመርካቡ የምን ጋዜጣ ነው ደግሞ የሽብር ላምብብል እስቲ አንብብ እና ልጇን በመጥረቢያ
ሰፋ ገደለች የአያመት ልጆ ማረም እየዳሰሰ የችግር አረቆን ስለነጠላ ስድስት ቦታ ቁርጥ ካደረገችው በኋላ ሽንት ቤት ጨምራ አስለች። ልቀጥል? ቢራራን ወንድሙ ከሚስቱ ጋር ሲሄድ በማየቱ በጭብቅ ናት ተነሳስቶ መርዝ ላጠጣው በዚህ ዓለም በሞት ተሰናብቷል። ሪፖርተራችን እንደገለጠው መቤቴ፣ ከእንዲህ አይነቱ መከራ አደራሽን አደራሽን ሰውሪ። አይስ ምንተኛ ለመከራ የተፈጠረ ምና አይነታችን እንዲገዛ ሳ ኧረ ፈጣሪ እባክህን አንድ በለ ማ አይዞሽ፣ ይህ ሊሆን ግድ ነው። የሚያስጨንቅ ዘመን ይመጣል ተብሏል። የሚያስጨንቅ ዘመን ተባክ የደየመ ወደየመ ያለው ባለ ደሰት እስከ መቼ ተፈርቶ ይዘበል። ሀይሉ ኧረ እባክህ ሊሆበል ምን አይነቱ ደንዳናው ልብ ሰጠል። ወንድም በወንድሙ ላይ ሲነሳ ጥሪታው ከግራና ከቀኝ ሲያይ እግዚኡ ወንድም በወንድሙ ቀንቶ መርዝ ሲያጠጣው ያን አባባ በየቦታው መንዘላዘል ሲጀምር በመጨረሻ ቤሳ ቢስቲ ሳይተውልን ሲከዳ ተስፋሽ ምን እንደነበር ታስታውሻለሽ? ማ አይ ቤትዬ፣ ተስፋዬማ አንተ ነበር። የአባታችሁ ስራ አንገቴን ቢያስደፋኝ ባንተ ነበር የተጽናናው። ይህ አይሉ ተብዬውማ አይዲ ምንድነው? አንቺ ደግሞ ሁሌ አይሉ አይሉ እንደ ምንድነው አበዛሹ? የኔና ለወለዱት የማይታዘዝ እርቅን የማይሰማ ሰላም የማያውቅ ምኑ ጉድ ሰጠሽ? እኔ ምንሻ ደግሞ ወዴት ነው የምትሄደው? የሚቆላ ከማቅረብ ፋንታ ወሬያች ሁሉ ከዚህ ከብድሽ ላይ ትንትፎር አሁንይሉ ወላጅ እናት እኮ ናት። አብራት ምን እኔ እብድ ነኝ? አንተ አሳብደህ አንተ እብድ አልከኛል። ምን ለማለት ፈልገህ ታስታውሳለህ? ያን የታናሽ ቀድሜ ዩኒቨርሲቲ ሲገባ አይኖች ደም ለበሱ። የእናታችን የጠዋት ማታ ምርቃቷ በውስጥ የማይጠፋ ቅናት ቻለ። ሰንበት ትምህርት ቤት በመመላለስ እግዚአብሔር ልቦናዬን ወደ እርሱ በማድረጉ አልተከፋ። በመጨረሻ ልቦና ሞልቶ አንገቴ የደረሰው መጥፎ ሀሳብ አፈነ፣ አወራጨ። ማ ያን የገንዘብ ስታጪ ከቤት ያባረርሻትን ሰራተኛ አትዘነጊያትም አይደል? ዘነጋሻት እንዴ? ሞ በል ቀጥል። ማ ቆይስ፣ አንቺ አሁን ከብድ ምን ቁም ነገር ይጠበቃል ብለሽ ነው ብለሽ የምትሰሪው? ሰራተኛችን ከቤት ስትወጣ አርግዛ ነው። ከማ ከአባባሉ አይደለም እናባባ አንተስ ኮል ይሰማው? እሷ እራሷ ነገረች። እስከ ትላንት ድረስ ጊዮርጊስ ቤተክርስቲያን በራፍ ላይ ፍርፋሪ ትለምን ነበር ከተወለደው ህፃን ጋር። ቁርጥ ማንን ይመስላል መሰለኝ ወንድማችን ሀይሉ። እሷ እራሷ ነገረች። አብረን ተቀምጠን ጓደኞቹ ስላዩ ማታ ላይ ጠብቀው አንቀው ገለው ወንዝ ጨምሯል። እግዚኦ አቅም አነሰኝ እንጂ ሁሉን አይቼ ነበርማ። ምን ይጠበስልታዳሽ? ምንም አይጠበስ። ዋይ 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 ዋይ! አለቀ፣ ጠፋ፣ ወደመ። ሰዎች እራሳቸውን የሚወዱ ትምክተኞች፣ ችኩሎች፣ ሰካራሞች፣ በዘቤት የተነፉ የሆኑበት የመከራ ዘመን ግን የሁሉ መጀመሪያ ነው። የምኑ ነው ደግሞ? የምኑ ነው የመጨረሻ? ምን ምን አለች? እስቲ ነገረችን ሁሉ ንገር። አንቺ ደግሞ ቆይ ቆይ፣ ከቅድም ጀምረሽ ምንድን ነው? ከብዱ ምን ቁም ነገር ይጠበቃል ብለሽ ነው ብለሽ ነው ብለሽ ምሰል። አይነ ህሊናዋ ታውሮ በነበረበት ሰዓት ቅመም ሰጣት፣ ሻይ ውስጥ የሚጨምር
በእጃ አትይኝም እሞት